አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሴቶች እንዴት ናችሁ? ውሎ እንዴት ነበረ? የጅሙዓ ውሎ እንዴት ነበረ? እኔ ጋር አልሐምዱሊላህ በጣም ደስ ይል ነበረ። በጣም ይሄው አሁን ደግሞ የጅሙዓ ማታ ይሄን ይመስላል። ፈደሉ ጋብዣችኋለሁ። የዛሬ የጅሙዓ ውሎዬ ይሄን ይመስላል። ማሻአላህ ተባረከላህ። ኑ እስኪ ጓደኞች እዚህ ቅርብ ያላችሁ ኑ እስኪ ኑ ሻይ አፍልቻለሁ እንጠጣ። ይሄው ዋናው እዚህ ጋር ጉዳሜ ያለ ተዘጋጅቷል። ኑ እና ይሄን ይመስላል። አየሩ በጣም ደስ ይላል። ማሻአላህ ተባረከላ። ይሄው ጸጥ ብለዋል። ብቻ ቅዝቃዜም አይደለም ሀርም አይደለም፣ ያኔ ሙቀትም አይደለም። ደስ ይላል። በቃ የሆነ ጸጥ ያለ ነገር ነው። ማሻአላህ ተባረከላ። ግቢ ውስጥ ደግሞ ግርግር የለም። ሰፈሩ ደግሞ ጸጥ ያለ ሰፈር ነው። እንዴት እንደሚያምር አታዩ። በማታ አሸብርቀዋል። ማሻአላህ ተባረከላ። ይሄን ይመስላል። እና ይሄው ቅርብ ያላችሁ ተፈደሉ ብያለሁ። ሩቅ ያላችሁ ደግሞ አላህ ለእናንተ የተሻለ ነገር ያርግላችሁ እላለሁኝ። ይሄን ይመስላል እና ማሻአላህ ተባረከላህ። ያው አንድ ሁለት ቀን በጣም ቀዝቅዞ ነበረ። መልሶ ደግሞ ሀር መጣ፣ ያኔ ሙቀቱ መጣ ማለት ነው። ከዛ በቃ በቤት መቀመጥ ጀመሩ መዳሞች ውጭ ተው ማለት ነው። እና ይሄን ይመስላል። ምንም ንፋስ የሚባል ነገር የለም። አይገርም? ጸጥ ረጭ ብለዋል። ለምን ይሁን አላውቅም። እንግዲህ አላህ ነው ያውቃል። ግቢው ደግሞ ማሻአላህ ተባረከላህ ሰፊ ነው። በቃ የኢትዮጵያ መሬት ያክላል የግቢ ሲፋት ማለት ነው። በጣም ደስ ይላል። በቃ ራሃ አለው። ደስ ይላል። እስከዛ ድረስ ነው። በጣም ሰፊ ነው። ማሻአላህ አላህ ይዚዱ ይባርክ። አበባዎች እዚህ ጋር ሲያምሩ ክረምት ሲመጣ እንደዚህ ማሻአላህ ተባረከላ ድግድግ ይላሉ። ልክ ሙቀቱ ሲመጣ በቃ ያሳዝናሉ እኮ ሽል ነው የሚሉት። አሁን እነዚህ ማሻአላህ ተባረከላ በጣም በቃ ልክ በቃ አየሩ መቀየር ሲጀምር ማደግ ጀመሩ። ሐሩ ልክ ሲጀምር ሙትት ይላሉ። በጣም ነው የሚያሳዝኑት። ይሄ ራሱ ማሻአላህ ተባረከላ በቃ የኢትዮጵያ ነገር ነው የሚመስለው። በቃ ግቢው ማሻአላህ ተባረከ። ይሄን አበባውን ኢትዮጵያ ነው በብዛት እኔ ማየው። እዚህ ግን ማሻአላህ ተባረከላ ይቆረጣል። ምን በየጊዜው ይቀመቀማል። ደግሞ ማሻአላህ ተባረከላ ወር ምናምን እንትን እንዳለ ያድጋል። ገርመኛል። በጣም ነው የሚገርም። በጣም ይፋፋል ግን ይቆራረጡታል። ለምን እንደሆነ አላውቅም። ትርጉም እንደሆነ አይገባኝም። ይቀመቅሙታል። ደስ አይልም? አሁን እነዚህ ደርቀዋል። አሁን ግን ብርዱ ስለመጣ ያድጋሉ። እዚህ ጋር ደግሞ ጽጌረዳ አለ። ልክ ጽጌረዳ ሙቀት ብርዱ ሲመጣ ታድጋለች። እኔ ደረቀች። አይገርም? አበባ ሁላ እንትን ታረግ ነበር፣ ታብብ ነበረ። ልክ የኢትዮጵያን አበባ የሚመስል በተለያየ ከለር አለ አይደል? በቃ እንደሱ ታብብ ነበረ። ደረቀች። አይገርም? ያ አላህ የሚገርም ነው። ሱብሃንአላህ። ይሄ ደግሞ ልክ አሁን ብርዱ ሲመጣ ውጭ ላይ ሲቀመጡ እንትን ያደርጋሉ፣ መሽዊ ምናምን ያደርጋሉ እዚህ ጋር። ይሄ ደግሞ መክሰላ እዚህ ጋር አለ። በቃ ብርዱ ሲመጣ በጣም ነው ደስ የሚለው። እና ሁሉም በቃ ውጭ ላይ ይቀመጥና በቆሎ ይጠበሳል። በቆሎ እሸት ሁሉ ነገር ይደረግ። ما تعطيني سكية نصحنا ما تعطينا هدية حديقة. طيب روح ይህ ይመስላል። እነዚህ ጋር ደግሞ ያሉት እዚህ ጋር አሁን ሳጸዳ በጣም ነው የሚያስቸግሩኝ። እንዳይሰበሩ ብዬ ቀስ ብዬ በቃ ምገባ ወደ ውስጥ ገብቼ እንትን
ምክንያቱም ይሰባበራሉ። ከረገጥኳቸው የሆነ ነገር ሲነካቸው ስብርብር ላሉ ያሳዝናሉ። የላይ እንዳያመልጣችሁ ቅርብ የሆናችሁ ነው ብያችኋለሁ። ሰምታችኋል። ሻይ ቡና ስባሃው ጋር